وانو انا قد اير رجال اللي كيكون اوفم اوفيما كوفنا ولا تشيزا وانسان بيكو اوفم ولا لا ويك ربني اندي لكفتن يامريت يدارك يكنيال انت يتني ارقفكو انت ماري لا سلا إتولاك أنا أتون الجدو أشبور إسين أمرا بربريتنا كي ويوانو أننا قد آي رجال اللي كيكون أفهم أفهم ما كوفنا ولا أفجيز أفوانسان بيكو أفهم ولا لا إيو فين بيكو لا إيو من أمنين التبوية كس إيك آما كو التبوية ديبون كتجر إمالي كتا تايفا أفنا ولا أفجيز أكو ياسدي كبانين إنك ألا ديمو وانو ياسدي مالي إنك جالنا نمكنا تبكتي Nada que fachar tan leve calame gama wai kai la maria de tu tu facebook des al campo jan saatina mukun dergera wai kai la maria tere tu so hela hela mani sagale ko jan ke tu mo chacha dubatu hello hello nagam ne to kirala ወይ ግን እስካሁን ለምንድን ነው ሰብስክራይብ ያላደረጋችሁ? ሰብስክራይብ ማድረግ ትልቅ ነገር ሆኖ ነው ወይስ እኔ ማላቀው ሌላ ምክንያት አለ? እስቲ ጣታችሁን ያዳልጡና እንኳን ዛሬ እንኳን እስቲ ሰብስክራይብ አድርጉ። ሁሌ ኪራይ ማክረም ለመደብክ እንዴ? ማከራየት ወይ ይቅርብኝ እንዴ? ንገረኝ ሰሚ እንዴ በቤት ምክራቴ ገንዘብ ማጥለኔ ቢከብ የኔ ዓለም ሌላ ማራጅ ለም ንገረኝ ሰው ያኔ ወልጊዜ ምክንያትን ደሞ ስላልገባልኝ እኮ ነው የኔ ዓለም ሌላ ምክንያት ለም አሁን ግን ድክመለኝ ሳልሰሰት ወሰንኩን በተራራ ፀሐይ በርቱ ስለላየሁ ዓለም መናነስማይ ቤቴን ልቀቅልኝ በአሁን ወቅት የመኖሪያ ቤት ኪራይ ዋጋ በተጋነነ መልኩ በመጨመር ላይ ይገኛል። በመሆኑም ከምግብና ልብስ የበለጠ ፍላጎት በማሳደሩ ተከራይ ዜጎችን ለከፍተኛ ምሬት እየዳረገ ይገኛል። መንግስት ከባለድርሻ አካላት ጋር በመሆን ችግሩን ይፈታል ተብሎ ይጠበቃል። እንዴም ካንተ ጋር ምን አጨቃጨቀኝ ወንድም እንጠራልኝ? አቤት ማዘሪ እና አምስቲ ሰብስክራይብ አድርጉ ምን ችግር አለው ከደሞዛችሁ አይቆርጥ አንዴ ለማንኛውም ምንም አልልም መልካም ቆይታ ስማ የ ዳድ ጡረታ ስትወጣ ዳስተርን አልመለስክም እንዴ ርግ አቤት የብላክ ወርድ ፍቅር ጡረታው ተቀዋን እንኳን አይለቀም አንተ አንተ የት ነው ያራገፍከው ይቅርታ አላደርግም ባክሽ አልፈልግም እሺ እንታረቃ አጭቅጭቀኝ በቃ ኡፍ ማለት በቃ ይሄ ነው ለጥፋትን የምትለምነው አናደኸኝ ያደረከው ማክሮፊኛ እንደፈለከው ጭራሽ በለጥፋታንሶ ዝም የምትል ጥጋቦርሶ አልገባኝም ዝም ካልኩኝ ዝምታ ነው ያንተ መላሽ የሚሆነው ነገረኛ አላወራልሽኛ ደሞ አረከኝ ጥፋተኛ አይደለም የሚወድ መቼ ነው ግን ኩርፌን የምትለምድ መቼ ነው አንተም እንደሌለው በፍቅር አቅፈኸኝ ይቅርታ የምትለው መቼ ካልነገርኩ አፋውጥቼ የማይገባህ እስከመቼ
ወድሻለሁ ፋራ ስንም አውቃለሁ በመዋደዳችን ስንቶን ችግራኛ አረወይኒ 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 ሰው እንዴት እየበላው ፍርም ለነገሩ መሽበላና መሽናገር አማት ከዚህ በኋላ ነገር ልንገርሽ ምን በሳቷ ምግብ ስጪኝ ወስም መሳም አይቅርብኝ ቆይ መክሰስ ቶሎ ልቅረብ ያስቻለሁ እንዴ ብለሽኝ ነው አረ ተረጋጋ አረ ታንቺ ልጅ ታያት ፈታተኝ እንታይ የም ፈተና ነው ፈተናውንማ አሰረኛ ክፍል ላይ እኮ አየነህ ኦልሽ ቲናዬ እኔ እኮ ምሄዶ ስራ ነው ኮኒስ ምን አልኩኝ ሰርተው ሳል ያልኩት ዩ አንቺ ግለጩ ታያው ልቀው ወይኔ ላውልቀው እንዴ እንት የሥራ ልብስን ኮላብሽበት አይደለ ሌላ ነገር አስብን አይደለም እኔስ ምን አሰብኩ ምን ጥፍር ቀለሜ አልደረቀምና እስከሚደቅረስ አውልቅልኝ ቢሆንኩ ነው ጥፍር ቀለምሽ ጥፍር ቀለምሽ ደሞ በጣም ያምራል ጥፍር መልክ አለ እንደዚህ እንቀለም አውልቀው ይያልኩ ጥፍር ቀለሜን አስለቀቀው ነይ ወክሽ አረረረረ ቀለም ነው አዲስ ተሽዋሚ ነው ባንድ የሚለቀው ዳድ በዚህ ሰዓት በያያችሁ ምን ሊል እንደሚችል አቦቹ ወ ደሞ አታካብዳ በቃ ምን እንዳይበርዳችሁ ብሎ ጋቢ ቆይ ግን እስካሁን ለምንድነው ሰብስክራይብ ያላረጋችሁ ሰብስክራይብ ማድረግ ትልቅ ነገር ነው ቪዲዮ ለብሰን ነው አዎ አቺ ደሞ በቃ ጨዋታውን ተይና አውልቀሽ ስጪ ስጪኝ አላውልቅም አውልቀህ ውሰድ ውሰድ ኢና እንዳንጣላ አውልቀሽ ስጪ ምን ሆነ ወንጀል ዘጋጅን ጃንተ ደሞ ምን ሆነ በኋላ አልተረከብኩም በትልስ አባየ ኤቪደንስ አቤት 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 ስ ስቲ አውልቅ አውልቅ አንተ ባርዬ ነይ ወይ እኔ ላውቀው 6 ሰዓት ነው ቀብር ብለህ የለፈፍከው ስትነፋ ያደርከው ሱናን ነበር እንዴ እንፋህና ወደ 7 አራዝመውት ይሆናል እኔ ምን አውቅ እንዴ ምን ይራዘማል ባር ይርዘም አንተ ሰካራ አንተ ይሄን አንቦላህን ስትገለብት ታድርና እኛን ፀሐይ ላይ ተቀቅለናል አይደለም አንቺ ሴትዮ ተይ በሰከረ በራስ የገንዘብ በላቤ ነፍጨ ባገኘውት ነው እንጂ አንቺ ገዝተሽልኛል ጥፋትህ ለምን ትሻ በስድስት ነው ቀብሩ ብለ ከቤታችን አሶ ያው እስቲ ፀሐዩ ነው እስቲ በላ ምን ማለት ነው ደና እንደሰራ ሰው ደሞ ትከራከራለህ እንዴ አይ እንዴ በቃ አረ በቃ ቆይ ቆይ እኔ ምን አጥ አንድ ነገር ንግር አምልታው ሞቶ እንኳን እንዴት ቀጠሮ ያከብርም ታዲያ እንዴ ምን ላችሁ ጠብቁ አይ ምን አንተ ጥፋት ለመሸፋፈን ምን ትንጣጣለህ እንዴ ባሌ እኮ ሽንት ቤት ሄዶ እኔ ማን እንደዚህ እንግባባለን ማለት ነው ያኔ ራስ እኮ ሽንት ቤት ነው ያለው በጣም ተስቂ ሰው ነሽ ግን አይ እኔ ፍቅር ከመቼው ሰው እንደምት ለማ እንዴ ይኸውልህ የስንት አመት ሚስቴና ፍቅረኛ አንድ ላይ ናቸው አሉት ቁያቸው ፍቅረኛና ሚስቴ ፍቅረኛና ሚስቴ እኔ አንዷን ላስቀርተሽ ኧረ ፍቅረኛ ነው ሰደልኝ እኔ ሚስቴ ልጅ ይላል ቀበረኝ ዛሬ እሺ ማለት እና አምስቲ ሰብስክራይብ አድርጉ ምን ችግር አለው ከደሞዛችሁ አይቆርጥ አንዴ